أنت يا وتعبت يزر حرق لاي لمن برومي مواجهة من فصل ونتنو السو من فصل لاي أنت أن الدنيا رجيك أبتشار آمين بزيقو دالي بزو تسفى مياس قروتونا قرو تشار بزوان كمسماتي لك على مسماتي يمررتش بات سيزن لاي نعلش يتو قانو لاي يشي مقبات يالبين يالك يكزابر النقر لاي يتو لماوك قرط أن ياسا أثلاي نعلو سلازي هون بزو قوتو من بالت هون مسامي هاتشو بتلاي يتدار تنبيتوش بزو هايدن كوشم بزوق أبتش بزونا أفكش بزوج تصفار قشة أبكش أشوف بزوج أنا توش على الفوان مسرابيت كله دستا يلك بيت ستونه دست ملك already يا أبو تاست اللي توهال بتا سيفازا أفسرا بكا بتامي وستلاي قدي أصلا اللي توهال يا سوس يا سوس يا كراسو يلك رجم زمن لسوي نورج يسو سكيت يسو دستا دسم يا سنيات هاو بكا كمي كفلات وسوش مكاكل عندو هسوانات زندرو عجبت عبولم على عجبت عبولم عدباباي تنادوم يون يهونة تبسعيش دوم يون نابلو يساتوال كدلا مدام بامين بلن لشارك ماي شارك اكزابر عالم تزاز وطولان بفتنة تحصر كبات بفتنة تسرق به، آمين لا لا يهون اللات. لازم يعني شيء قطاي يا بزواج قطاي. بزواج من هنا نوتة. كراسي شيء لك دموع ده بزوج زين لا سوي روس. رجيم زمان سو سيبلا سو سيتاتا سو سيلبس سو كالبتونة تسيوة تدس ميستساني سيدمش. يا باتو تشاملك عنك زيابير نزيالي ساعتش درسوال. إني أشوف فارغنا ساعتش درسوال بالوات. بكرب جزي بزواج سكي قرمو سكي تنك ودرس. እግዚአብሔር ታሪክሽን ይቀይረዋል ዋጋሽን አለኝ ጌታ ተምኜ ከፍለዋለሁ ሁለት ጊዜ ተወልዳለች ያራት ልጆች እና ተሆናለች ተፈጸመ ለምልሚ አግቢ አዘጊውን መጣው አሜን እግዚአብሔር ያለው ይሁን በህይወቴ ይያልሽ ለእግዚአብሔር ኖረሽ መጣይ ሰይት ነሽ እግዚአብሔርን መበደል ለደቂቃዎች ማትፈልጊ እግዚአብሔርን ማሳዘም ይባለውን ማትፈልጊ ሰው ነሽ ግን አሁን ታሪኩ አይቀየር አሜን በዚህ ጉዳይ ላይ ብዙ ተስፋ የሚያስቆርጡ ነገሮች አሉ بزون كمسمات يلك على مسمات يمررتش بات سيزن لين يالش بتلاقي تعجب يالش ميبان لقدر بات سمي بات باي باي أورولش ولو دسي لشان يتعجب شو بزو زمن ألفوال كرب كرب سيبال بتأم بزو كربوتشين سلطة بك أون دك مش تحكتش بتلاقي هني شو ما نمسو باي نصاب بش دسي لشان إيه هو يمشي رشات سمي أتالشة زي لك ليلا ليلا نجرك زي أبير بيعورش يا درك يالله نجر بيكلت ليش دسي ليش already فايلو تزكتوار أنتي ترسا شوال كن كيتان دزي على دسي سي ساوسي ترسا زي أبير النسان سك كنيا تقول فارغنا أني بلوسي ترشا لو أهون بلوسي تراوي أن تهيخون فكذا شو لتان مداني هون الله شوال سلازي أهون بزوج قطو من مالت أهون مسمية شو بتلا يتدار تنبيتوش بزوج هايدن كوشيم بزوج أبتش بزوج نافكش بزوج تصفار قشة تبكش أشوف بزوج أنا توش على الفوان كيتا عن الدزي عليه أسكر مشال إن كان رجلهم أنتين بانش زوري على لوسا وتشين ولو أنتيم ترسا زوري أشلي على لوسا وتشين ولو ترسا وان وندمو كيتا عن الدزي عليه ساعات ودرسوان يا لك أنا غير لا إخبار مسرات دسي لوان يمانم سو سمنا يمانم سو ماننت انديت الراس لما يفلك لما تتأيقوا بأين ما نادر رجلش انديت ايه هنا ستي انين جاكو اني كو يادر رجلي ستي تسوا بقرات كوبات اندي بوان كوبات ما ناسي بك جيتا كونو اني كفار جنا جيتا كونو بلنيا امي اسبل يكزي عبير تامرات ودى بيت قبتوان كزيبوالا بزي تنبيت لا تسما ايه عمد سايال كفتنا يتشكو له بزوچ جباف امي اسجن يكزي عبير قوينيت فتنو متوان كمي كفلات وسوچ مكاكل اندو اسوانات ايه بيوتو على ازاري فتن سيكل اكل سيدبك بالتفك ادلات يوتسيانو رات زمنو انسيبلا يكوية مرقبا مرقمولو كلاو على يسبر እነት አንተ ይህን ተናግረ ከሆነ አሁን ሰው ድንገት ከእንቅልፍ እንደሚነቃ የእሷ የሆነውን ነገር ለመያዝ በእሷ በሆነ ነገር ለመቆም የምትንቀሳቀስበት የምትነቃበት የመለኮት ኃይል ወደ ህይወቷ ይፍሰስ በቅርብ ቀን መታ ተመስከር የሚሆነው ሁሉ ግን አንተን ያሳይ ተፈጸመ ሞገስ አጨብጭባችሁ ለጌታ ክብር ስጡ ውስጥ
ይቼ መግባት ያለብኝ ይያልክ እግዚአብሔርን ነገር ለይቶ ለማወቅ ቁርጠኛ ሰዓት ላይ ነው ያለው እዚህ ጋር ግባ ካልከኝ ልገባ ተቀመጥ ካልከኝ ልቀመጥ ግን ፈቃድን ለማድረግ ራሴን ላንተ ሰጥቻለሁ ፈቃድ በህይወቴ ላይ ይፈጸም ግን ክለጥልኝ ይያልክ ወነት ነው ጸልዬ ወጣው ሶጣ ጸልዬ ወጣው አሁን አንተ የእግዚአብሔርን ፈቃድ የሆነ ነገር ለማድረግ ልብ ከተነሳሳ ወራቶች ቆይጥሯል ወነት ነው ራሴ ጥቅም ይልቅ እግዚአብሔርን ላስቀድም እኔ ከመደሰት ይልቅ እግዚአብሔር ይደሰት እሱን ደስ ለማሰኘት ብቻ ነገሮችን እነካለሁ እሱ ከሌለበት ግን መቼም አልነካም እያልክ ንካኝ የሚል ነገር ሲመጣ ነው አልነካም እያልክ ላለመንካት የእግዚአብሔርን ሐሳብ አድርጎ ለማለፍ የወሰንከበት አንድ ጉዳይ አለ የራሴንም ጥቅም ቢሆን እተዋለሁ ብቻ ግን እግዚአብሔር ፈቃዱን ብቻ ብለ አንድ ጉዳይ አለ የእግዚአብሔርን ፈቃድ ለማወቅ የመጣበት ጉዳይ እነት ነው እግዚአብሔር እነት መንገድን ጌታው እንደተናገርከኝ ግለጠኝ የተናገርክ ብዙ ዘመን ቆይታል አሁን የማውጣት ዘመን እንዲሆንልኝ እንድትናገረኝ አሳውቀኝ ሌላ ነገር ቢቀር እኔ ላንተ ልሆን ዘንድ የምል ያው ከእግዚአብሔር ጋር አለ እንታይ ስራ ተሰራለ አው አስጠልቷል አው ስራ በቃ በጣም ውስጤ ላይ እንግዲህ በቃ ብዙ ዘመን ሰራው አስተልቷል እነት ነው በተለይ 2015 ላይ እጅ ይጃለክ በጣም ሲባዛ እንትና አለ አንገ አሰለቸው በቃ አሁን አንተ መውጣት ነው የምትፈልገው እነት ነው በቃ ማለት ወጥቶ በቃ ብዙ ነቢያቶች ተንብየውልሃል እነት ነው አንተ ነብይ እንደሆን ካውርተውካል እነት ነው አንተ ላይ መልእክት እንዳለ ተናግረውካል እነት ነው እግዚአብሔር አይ ያለው እኔም አንተ መልእክተኛ እንደሆን መልእክት ውስጥ እንዳለ አይ ያለው ግን እግዚአብሔር እንደዚህ ያለ ጥቂት ተጠብቀኝ አሜን መስራቤት ካለ ደስታ ይልቅ ቤት ስትሆነ ደስም ይልቅ ኦሬዲ ያ ቦታ አስጠልቶሃል ጌታ ግን እንደዚህ ያለ ጥቂት ተጠብቀ አሜን ጥቂት የተጠበከለታ ኪሳራ በሌለበት ውድቀት በሌለበት ቁጭት በሌለበት ያንተ የሆነውን ነገር ሁሉ አሳምሮ ጌታ ይሰራል አሜን ጥቂት ግደሙ ጌታ ጥቂት ተጠብቀኝም ብሎ ተናግሮሃል አሁን እሷ ጥቂቷ የቷ እንደሆነች ነው ያልገባክ ቶሎ ለመውጣት ነው አንተ የፈለከው ሁሉን ግፍ አርገተታ በቃ ለመሰለፍ ነው የፈለከው ታገስ በሉት ጥቂት ደብቅ በሉት እግዚአብሔር በሉታ ሰርቶ የጨረሰውን ትረከባለ እንደ ሌሎች አገልጋዮች አሜን ማገለግለው ይቀባኝ ሀው እግዚአብሔር ምስክር አገልጋዮች የእግዚአብሔርን ታይም ይተላለፉና ማይ እግዚአብሔር ማያቀው መከራውስ ገብቶ ዋጋ ይከፍላሉ ጌታ ግን እንደዚህ ያለኝ ነው ያንተ የሆነ ጊዜ ጥቂት ከተጠበከኝ ጥቂት ከታገስከኝ አለ ጌታ ለብዙዎች አገልጋዮች ምሳሌ ያደርጋ አሜን አጨብጭባችሁ እግዚአብሔርን ተባርኩላችሁ አንተ የወጣበት የዘር ሐረግ ላይ ለምን ብሎ የሚሟገት መንፈስ አለ ወነት ነው እሱ መንፈስ ላይ አንተን አንደኛ አርገ ይቀበቻለሁ አሜን እኔ ከተነሳው ዘሬ ላይ ያለው መንፈስ ነው መመጣው ነው መተነው ወነት ነው ብዙዎችን አስሮ አሳስሮ ያዘ ወነት ነው ስም ያለው የሚመለክለት ወነት ነው እግዚአብሔር ግን እንደዚህ ያለኝ እሰብራለሁ ባንተ አሜን ጥቂት ጥቂት አሜን እስቲ ጥቂት በሉት ጠብቀው ያንተ ጉዳይ በሉሲ ሰማይ ጨርሶታል አጨብጭባችሁ ለጌታ ክብር ተሰጣላችሁ ራሱ እግዚአብሔር በህልም ይናገራል ጥቂት ብለዋል እነት ነው ጀምር ሲልህም ይናገራል አሁን ግን ስራህን ካቆም የማይፈልግበት ጉስቁልና የማይፈልግበት ልመና ውስጥ የማይፈልግበት መንከራተት ውስጥ ነው የምትገባው ጥቂት ተጠብቀው ልክ ከዚህ ጋር ስታቆም እዚህ ውስጥ ነው የሚከተክ እነት ነው እዚህ ጋር ሲያስቆምክ እዚህ ጋር ነው የሚከፍተለ ጌታ አሜን አሁን ግን ከሰው ጋር ሁሉ መግባባት አቅቶ እነት ነው ውስጥ ያለው ፍላጎት መውጣት ስለሆነ ጊዜውን ባለመጠበቅ ትቶ ለመሄድ ስለታሰበ መስሪያ ቤቱን ማስተልቷ ከሰው ጋር ያለ ሁሉ ነገር በቃ ተበለሻሽ ጥሩ እነት ነው እነት ነው እግዚአብሔር ግን እንደዚህ እነት ነው ጥቂት ማይሁን ዋጋ እንዳትከፍል አንዳንዴ እግዚአብሔር የሌለበትን ዋጋ እንዳትከፍል አሁን መተውም ቆት ይችላል ሰው ግን ከተውክ እዚህ ጋር እግዚአብሔር ካስቆመክ እዚህ ጋር መትከባበት በር አለ ምትንከራተትበት ምትጎሳቆልበት መታጣበት አይደለም ግን ጌታን ጊዜው ገና ነው ጥቂት ታገስ አሜን ላንተ ደግሞ ብዙ ጊዜ በልም ነው የሚናገርክ አውነት ነው አጨብጭባችሁ ለጌታ ክብር ተሰጣላችሁ በልም ጠብቀኝም ያለህ በልም ያወራክ ነገር አለ
አሁንም ጀምር ሚለ በልም ነው የሚናገረ እግዚአብሔር ከነብይ ድምጽ እንዳጠብቀ ለራስህ ነው የሚናገረ ጌታ አሜን ምክንያቱም አገልጋይ መሆነ ለራስህ ከነገረ በኋላ ነው በአደባባይ ያወራክ ወነት ነው አጨብጨባቸው ለጌታ ክብር ስጥውስት በመጠበቅ ውስጥ ያለ በረከት ይቀበል ዘንድ ባለመጠበቅ አንተ በመቅደም ያለ ጉስቁልና እንዳያገኘው የዚህ ወጣ ዘመን በደም የተቀጠረ ይሁን አሜን አሁን ጥቂት ያልከው ያንተ ቀን የቱ እንደሆነ ስለማናውቅ ያቺ ጥቂት የምትባለው ቀን እስክትመጣ ድረስ አንተን በመጠበቅ የሚኖርበት ጸጋ ይብዛለት አስቀድሞ ሊመታው የሚፈልግ ይመታ አሜን በኢየሱስ ስም ይመታ ፈቃድህን ግን አድርግለት አሜን ሁለት ነገር ተፈጸመ የመጀመሪያ እግዚአብሔር እንደዚህ ያለ ነው ሙሉ ጤና ሰጥቻለሁ አሜን ኢየሱስ ክርስቶስ ሙሉ ጤና አሜን ሰይጣን ውሸቱ ነው ወነት ነው ሰይጣን የሚያወራብ የሚናገርብ ነገር ሁሉ ኤክስ ወነት ነው ብዙ ስጋቶች አሉ ብዙም ሰሞ ነገር አለ ጌታ ግን እንደዚህ ያለ ሽሬዋለሁ አሜን ሙሉ ጤና አሜን የጤንነት በር ተከፍቶለታል አሜን ሁለተኛ የአገልግሎት በር አሜን በኢየሱስ ተፈጸመ አሜን ኢየሱስ ነው ማጨብጨባችሁ ለጌታ ክብር ስጡ